12 ዓመታትን የተሻገረ የትምህርት ጉዞ የመጀመሪያ ምዕራፍ ተጠናቆ አዲስ መንገድ የሚጀምርበት የብዙዎች ህልም የሆነው በከፍተኛ የትምህርት ተቋም ውስጥ የወደዱትን ሙያ የማጥናት አሊያም በሌላ የሥራ መስክ የመሰማራት ዕድል የሚወሰንበት የ12ኛ ክፍል ሀገር አቀፍ ፈተና መሰጠት ጀምሯል። ፈተናውን በተረጋጋ መንገድ እየተፈተኑ ስለመሆናቸውም ከፈተና ሲወጡ ያገኘናቸው የጥቁር አንበሳ ትምህርት ቤት ተማሪዎች ነግረውናል። ሁላችንም በደንብ ዝግጅት አድርገን አሁን እንግሊዝኛ ፈተና ተፈትነን እንወጣለን። አዎ፣ ከጸጥታ አኳያ ምንም ነገር የለም። ሰላማዊ በሆነ ሁኔታ ነው ፈተናችንን ተፈተነን የጨረስነው። አሽ እንዳሰብነው ሰላም ነበረ። በሰዓቱም በሰዓቱ የተነገረን ይሰራ ነው። ሀገር የነገ ጣፋንቷ በትምህርት ቤት ውስጥ ባሉ ልጆቿ ይወሰናልና የነገዋ ኢትዮጵያ መልክና ቁመናም የዛሬ ተፈታኞቿን ይመስላል። እነዚህ ተፈታኝ ተማሪዎች በራሳቸው የሚተማመኑ እውቀትና ጥበብን አጥብቀው የሚፈልጉ ባለራዮች ከሆኑ ስለ ነገዋ ኢትዮጵያ ጠንካራ ሀገረ መንግስትነት አፍን ሞልቶ መናገር ይቻላል። አመት ሙሉ ሲዘጋጁ እንደቆዩ የሚናገሩት ተፈታኞችም የተሻለ ውጤት በማምጣት ሀገር የጣለችባቸውን ተስፋ እውን ለማድረግ ተሰናድተዋል። ያው ሳጠና የነበረው መዘክር ነው እና ቤትም በተጨማሪ አጥንቻለሁ። አሪፍ ነበር። ሙሉ አመቱ ስናጠና ቆይተናል። ያው ረጅም ጊዜ ስለተሰጠን ያው መዘናጋት ይኖራል በየማሩ ምናምን፣ ግን ጥሩ አምጥቼ ከእግዚአብሔር ጋር ያው በሜዲካል ገብቼ ሀገሬን ለመርዳት ነው መሰለኝ። ፈተናው በተረጋጋና ካለምንም የጸጥታ ችግር ተጀምሮ እየተከናወነ ስለመሆኑ የፈተና ጣቢያው አስተባባሪ አቶ ፍቃዱ ባለው ተናግረዋል። ተማሪዎች ሳይኮራረጁ የራሳቸውን ብቻ እንዲሰሩ ጥብቅ ክትትል እየተደረገ ስለመሆኑም ጠቅሰዋል። 12 ሰዓት በፊት ነው እዚህ የተገኘነው። ፈተናው 12 ሰዓት ተኩል ታጅቦ ገብቷል። ፖሊስ ተመድቦ ፈተናው ሲጠበቅ ቆይቶ ልክ የፈተናው ሰዓት ተማሪዎች 2 ሰዓት ሲሆን ወደ አዳራሽ ወደ ግቢ እንዲገቡ ተደርጓል። ከዛ በኋላ ገብተው የተለያዩ የማጥቆር አንሰር ሺት ላይ የሚሞላ ነገር ሲሞሉና ኦሪንቴሽን ሲሰጣቸው ቆይቷል። በአጠቃላይ ሂደቱ በጣም ጥሩና በጊዜ የተከናወነ ነበረ ብሎ መውሰድ ይቻላል። በጥቁር አንበሳ ትምህርት ቤት 691 ተማሪዎች ለፈተና ተቀምጠዋል።